Selam kıbran temelkaçoç. Ümdet naçu. እንኳን ወደ ዳኛ ቲዩብ በደህና መጣችሁ እንኳን ወደዚህ ቪዲዮ በደህና መጣችሁ ምናልባት ለሁለተኛ ለሶስተኛ ጊዜ ወይም ለብዙ ጊዜ ኦር ደግሞ ለመጀመሪያ ጊዜ መጣችሁ ትኖራላችሁ ይሄን ቪዲዮ ለማየት እንኳን ደህና መጣችሁ ሰብስክራይብ አድርጉት በቀጣይ ሌሎች ቪዲዮዎችን ተከታታይ ለማግኘት ሰብስክራይብ አድርጉት እንግዲህ ይሄን ያሳሰብኩት መጀመሪያ ለመጣችሁ ነው ምናልባት በተደጋጋሚ የመጣችሁ ሰብስክራይብ እንዳደረጋችሁ ተስፋ አደርጋለሁ በዚህ ቪዲዮ ይዤላችሁ የመጣሁት አዲስ YouTube ቻናል ከፍታችሁ YouTube ቻናሉን ሴት በደንብ ሴት ለማድረግ እንዴት እንደምንችል ነው ይዤ የመጣሁት በዚህ ቪዲዮ ሰባት ዋና ዋና ነጥቦችን እናነሳለን የመጀመሪያው ቻናል ኔም ቼንጅ ነው እንዴት ነው የቻናል ስሙን ወይ የቻናላችን ስም መቀየር የምንችለው ምናልባት ባይ ዲፎልት ዝም ብላችሁ የሆነ ፎር ኤግዛምፕል እኔ እዚህ ጋር እንደምታዩት ማይ ቻናል ብዬ ነው ያመጣሁት ነገር ግን እዚህ ጋር ፈልጌ በቃ ሪዝነብል የሆነ ስም ላስቀምጥበት ስፈልግ ይሄ ማይ ቻናል የሚለውን ቀይሬ ሌላ ማድረግ ስፈልግ እንዴት መቀየር እንደምችል ነው የምናየው ሁለተኛው ቻናል ዲስክሪፕሽን ምንድን ነው አጠቃላይ የቪዲዮ የቻናላችን አላማ ምንድን ነው ሚላውን በግልጽ በምንፈልገው ቋንቋ ብንፈልግ በአንድ ብንፈልግ በሁለት ከዛም በላይ በሆነ ቋንቋ እንደ ኦዲየንሳችን የቋንቋ አረዳድ ወይም እንደ ኦዲየንሳችን ኤሪያ በምንፈልገው ቋንቋ እንዴት አድርገን ዲስክሪፕሽን እንጽፋለን ሶስተኛው ኢሜል ማስቀመጥ ለዩቲዩብ ቻናላችን ኢሜል እንዴት እናስቀምጣለን አራተኛው ሎኬሽን አስፈላጊ ነው ምናልባት ሎኬሽን ማስቀመጣችን ብዙ ጊዜ ወደዛ ኦዲየንሳችን ወደዛ እንደሆነ ወደ ሎኬሽን ወደ ምናስቀምጥበት ቦታ በዋናነት ዩቲዩብ ራሱ ሼርን ስለሚያደርግልን ሎኬሽን ማስቀመጡ ቆንጆ ነው አምስተኛው ቻናል አርት ምንድነው እንዴት እንቀይራለን የሚለውን እናያለን ስድስተኛው ቻናል አይከን እንዴት እናስቀምጣለን ቻናል አይከን ማለት እዚህ ላይ የሚቀመጠው ፎቶ ሊሆን ይችላል ወይም ሎጎ ሊሆን ይችላል ወይም ሌላ መልእክት ያለው ሊሆን ይችላል እሱን እንዴት እንደምንቀይር እናያለን ሰባተኛው ምናልባት ለዛሬ የመጨረሻ ያስኩት ሊንክ ምንድነው እንዴት እናስቀምጣለን ሊንክ የፌስቡክ የኢንስታግራም የቴሌግራም እና የሌሎች ሶሻል ሚዲያዎችን ሊንክ እዚህ ላይ እንዴት እናስቀምጣለን የሚለው ነው ምናያቸው እንግዲህ ተጨማሪ ነገር ካለ ለዛሬ ነው በቂ ነው ብዬ ያስኳችሁ ይሄንን ነው እናንተ የምትፈልጉት ካለ በቀጣይ በኮሜንቱ ላይ አስቀምጡልኝ ጥያቄ ጠይቁኝ በስ መሰረት ሌላ ቪዲዮ ሰራለሁ ሰብስክራይብ ማድረጋችሁን አትርሱ በቀጣይ እንዳመልጣችሁ በቀጣይ ክፍል መሰራው ሶስተኛው ነው ይሄ ምናልባት ከዚህ ያመለጣችሁ ካላችሁ ተመልሳችሁ ማየት ትችላላችሁ እንዴት ዩቲዩብ ቻናል ክሬትን ማድረግ እንደምንችል ሰርቻለሁ ወደኋላ መለስላችሁ ይሁት ወደ ነጥባችን ስንመለስ አንደኛው ቻናል ኔም ቼንጅ እንዴት ነው የምንችለው የሚለውን ምናልባት ይሄ እኔ እየተጠቀምኩ ያለሁት በላፕቶፕ ነው በስልክ የምትጠቀሙ ካላችሁ ጀስት ዩቲዩብ ላይ እንደገባችሁ እንደዚህ አካባቢ የምትገኙ 3 ዳሽ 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 የሚመስሉ እንትኖች አሉ እነሱን ክሊክ ታረጋጋችሁና ወደ ታች ወርዳችሁ ይሄ እዚህ ጋር የለም ግን ስልክ ላይ ሲኖር ይገኛል የስክሪኑን ሞድ ወደ ላፕቶፕ ወይ ዴስክቶፕ ሞድ የሚላለ ዴስክቶፕ ሞድ ላይ ታረጋግተና ወደዚህ ይቀይርላችኋል ማለት ነው ስለዚህ ስማችሁን ለመቀየር አሁን ማይ ቻናል ኔም የሚለው ይሄን የማይ ቻናል እቺን ለመቀየር ስፈልግ እዚህ ጋር left corner ጋር ወደ ታች ሲወርድ settings የሚለው ክሊክ አረጋለሁ እዚህ ጋር ይቻት ማይ ቻናል ከዚህ ጋር ከፎቶዋ ወይም ከአይኮኗ ጋር መጣለች edit on google ይላል እዚህ ላይ ክሊክ አረጋለሁ ይሄው እዚህ ጋር መጣች እቺን የጽፈት ምልክቷን ክሊክ አረጋትና አሁን ይሄው መጻፍ ይችላል ማይ ቻናል ለምሳሌ እዚህ ጋር ግን ላሳስባችሁ የምፈልገው ነገር ተመልካቾች እዚህ ጋር ልግባና የምትቀይሩት ስም ዩኒክ መሆን አለበት የተለየ ዩኒክ እንደው እዚህ ጋር ዝም ብዬ ዩኒክ ብዬ ልጻፈውና ዩኒክ ቻናል ዩኒክ ቲዩብ ሊሆን ይችላል ለምሳሌ አሁን ዩኒክ ቲዩብ ለማለቴ ፈልጌው ሊሆን ይችላል እዚህ ጋር ዩቲዩብ
YouTube ላይ የሌለ ለይት ያለ መሆኑን ለማየት ደግሞ ዩኒክ ለምሳሌ ዩኒክ ቲዩብ ይልጻ ከኔ ጋር ማይመሳሰል ወይ ምንመሳሰል መኖር አለ መኖር ዩኒክ እንደዚህ ነው ጻፍኩት አያ ዩኒክ ቲዩብ ብዬ ጽፋለሁ ስፔስ አለው ቲዩብ መኖር አለ መኖርን ቼክ አረጋለሁ ኢንተር ለውና ፊልተር ሚለውን ቲዩብ ዩኒክ አሁን ለምሳሌ ቲዩብ ዩኒክ ሚል አለ የተወሰነ ይቀራረባል ሌላ ግን ራስ ነው ይመስል መኖር አለ መኖር ፊልተር ላይ ክሊክ አረጋችሁ ቻናል ክሊክ ታረጋላችሁ አያችሁት ዩኒክ ቲዩብ ቲዩብ ዩኒክ ዩኒክ ቲዩብ ዩኒክ ቲዩብ በጣም ነፋል አሁን ማአት ነው ወልታች ስታዩት ስለዚህ ከዚህ የተለየ እናንተ አሁን ዩኒክ ቲዩብ ብላችሁ ሰው ሲፈልጋችሁ ይሄኛውን ሊያገኝ ይችላል እናንተን የሚያገኝበት የተለየ መንገድ ተጠቅማችሁ የተለየ ስም ተጠቅማችሁ ይሄን ለመፈለግ ማለት ብዙ ጊዜ ሊወስድባችሁ ይችላል ብቻ ግን የምትፈልጉትን ስም አመጣችሁ እዚህ ጋር ይሄን ትቀይራላችሁ ዩኒክ ቲዩብ አልኩትና ሴቭ አረኩት እንግዲህ እናንተ የምትፈልጉትን እንዳልኳችሁ ነው አሁን ሴቭ ሆኗል ስም ይቀየራል ከዚህ ይወጣለው ይሄ ነው እንግዲህ አንደኛው ነጥባችን ኦኬ ወዝም ይወደዚህ ልሂድና ይሄ ልውጣ ከዚህ ይሄን ጻፍኩኝና ወደ ኋላ ልመለስ አሁን ስሙን ቀየርን ሁለተኛው ቻናል ዲስክሪፕሽን ነው ቻናል ዲስክሪፕሽን አሁን ወደ መጀመሪያው እንመለሳለን መጀመሪያው ወደ ነበርንበት ዲስክሪፕሽን ለመጻፍ ይሄው ካስተማይዝ ካስተማይዝ ማለት ማሻሻል ምናምን ማለት ነው ካስተማይዝ ቻናል የሚለውን ክሊክ አረጋለሁ ከዛ እዚህ ጋር እንደምታዩት ቻናል ዲስክሪፕሽን ትላለች ክሊክ አረጋትና እዚህ ጋር የዩቲዩብ ቻናላችን አላማ በመፈልገው ቋንቋ እንዳልኩት እዚህ ጋር እንጽፋለን ለዚህም ቢየን እየጻፍኩ ያለው ትጽፋታላችሁ በአማርኛ በእንግሊዘኛ ወይ በፈለጋችሁት ቋንቋ ትጽፋላችሁ እንደዚህ እንደዚህ የስራዎች ያሉት ምናምን ለምሳሌ ሙዚቃ አፕሎድ የምታረጉ ከሆነ የተለያዩ ባህላዊና ዘመናዊ ሙዚቃዎችን የሚያገኙበት ቆንጆ የሆነ ገጽ ነው ምናምን ዩቲዩብ ቻናል ነው ምናምን ብላችሁ ሌላም ሌላም የምትጠቀሙት ነገር ካለ እሱን ትጽፉና ይሄው ደን ትሉታላችሁ ናይስ ይሄን ጨርስ ዲስክሪፕሽን ይሄን መስላል በደንብ ጻፉበት ሊሚቴሽን የለውም ጻፉ ሶስተኛው ኢሜል ነው ኢሜል እዚቹ ጋር አለች ብዙ ጊዜ ይጠቅማል ይሄ ቢዝነስ ምናምን ከሆነ የምትሰሩት ለየተለያየ ለምሳሌ የናንተ የሆነ ፕሮዳክት ወይ አገልግሎት ኖሯችሁ እሱን ለማስተዋወቅ ሊሆን ይችላል ቻናላችሁን ክሬት ያደርጋችሁ ለምሳሌ ቲቪ ሊሆን ይችላል ኢቢኤስ ቲቪ ኦር ኢቢሲ ኦር ምናምን የራሳችሁ ቻናል ቢሆን ያን ቪዲዮ ወይ እነዛን የናንተን ቪዲዮዎች ስትለቁ የራሳችሁ የሆነ መለያ ስለሚኖራችሁ የግድ ኢሜልም ስለሚያስፈልግ ኢሜላችሁን እዚች ጋር ታስቀምጣላችሁ ማለት ነው እዛ ጋር ክሬት ያደርጋችሁት በዛኛው በክፍል አንድ ቪዲዮአችን ክሬት ያደርግነውን አንተተን እዚህ ጋር ጻፍ እናረጋውና ለምሳሌ ትላንትና የዚህ ኢሜል ምንድነው የሚለው ይሄው aseasaffa445@gmail.com ይላል ሰዎች እንዲያገኙት ነው ይሄ aseasaffa445@gmail.com በጣም የሚፈልገን ሰው ካለ ለምሳሌ ይሄን አይቶ ኢሜል ሊያረግልን ይችላል ይሄ ቪዚብል ነው ለሌላ ሰው ይሄ እዚህ ጋር ይቀመጣል እንደምታዩት እንደዚህ ይሆናል ኤዲት ታረጉ ከፈልጋችሁ መልሳችሁ ኤዲት ታረጋላችሁ ሎኬሽን ደግሞ ቀጣይ ምን አይው ሎኬሽን ነው ሎኬሽን እዚህ እንደምታዩት ሁሉ በጣም ብዙ አገሮች አሉ ዩቲዩብ የፈቀደላችሁ አገሮች እዚህ ጋር ኢትዮጵያ ብትሉት አሪፍ ነው ኢትዮጵያ ለምንድን ነው ሎኬሽን ስትሉት ብዙ ጊዜ አፕሎድ ምናረገው ቪዲዮ ኢትዮጵያ ውስጥ ላሉ ሰዎች ነው የሚያደርስልን አሁን ሌላ ቦታ ብናደርገው እኛ በአማርኛ ብዙ ጊዜ ቪዲዮ የምንሰራው አይደል እዚህ ጋር ዩናይትድ ስቴትስ ብንለው ዩናይትድ ስቴትስ ወስዶ ነው ወደዛ ላሉ ወደ ዩናይትድ ስቴትስ ክሬት ለተደረጉ ወይ ደግሞ ዩናይትድ ስቴትስ ውስጥ ዩቲዩብ ለሚጎበኙ ሰዎች ነው ያን ቪዲዮ ሊያደርስልን የሚችለው እሱ ደግሞ ተመልካች ላይ ኖረው ይችላል ስለዚህ የአካባቢያችንን ሎኬሽን ብንጠቀም ቆንጆ ይመስለኛል ወይ ደግሞ በምንጠቀመው ቋንቋ ያሉበትን ሰዎች ኦዲየንስ መሰረት በማድረግ ብንጠቀም ቆንጆ ነው ይሄን ኢትዮጵያ በአማርኛ ለምትሰሩ ሰዎች ኢትዮጵያ ብትሉ ታሪፍ ነው አረብኛ ከሆነ ለምሳሌ ዩናይትድ አረብ ኤምሬትስ እንግሊዘኛ ከሆነ ዩናይትድ ስቴትስ
ብሪቴን ምናምን ምናምን ልትሉት ትችላላችሁ። ሌላኛው ቻናል አርት ነው። ቻናል አርት ይሄ ነው፣ እዚህ ጋር እንደምታዩት ከቻናላችን ጀርባ ያለው ማለት ነው። በጎልቶ የሚታየው ልክ አሁን ገና ምንም ስላልጨርኩበት እዚህ ጋር የሚታይ ነገር የለም። ቻናል አርት ይሄው እዚህ ጋር አድ ቻናል አርት ይላል። ክሊክ ታረጉታላችሁ። አይ ቲንክ ያመጣችሁት ይኖራል ብዬ አስባለሁ። ለምሳሌ እንትና ቲዩብ ብላችሁ የጻፋችሁት ይሄ የራሱ የሆነ ሳይዝ አለው ይሄ ማለት ነው። ይሄ ሳይዝ 25 60 በ14 40 የሆነ ፎቶ ነው የሚፈልገው። እዚህ ላይ በሱ ሰርታችሁ አዶቤ ፎቶሾፕ ላይ በቃ ፎቶሾፕ ላይ ሰርታችሁ 25 60 ወደዚህ ወደ ታች 14 40 የሆነ ሰርታችሁ ታመጡን ሴቭ አድርጋችሁ እዚህ ጋር ታስቀምጣችሁ። ከዛ አድ ቻናል አርት ትሉታላችሁ። ይሄው ሰሌክት ፎቶ ፍሮም ዩር ኮምፒውተር እዚህ ጋር ትሄዳላችሁ። ያስቀምጣችሁበት ቦታ ለምሳሌ እኔ አንዱን ላምጣው ብል እንደዚህ ውስጥ አንድ ፎቶ ብመርጥ ለምሳሌ ኦር ደግሞ እዚህ ፒክቸርስ ምናልባት ይሄ ነው ብል ለምሳሌ ኦፕን አልኩት። ይሄው እዚህ ጋር ሎድ ያደርገዋል። አያችሁ ዘ ፎቶ ዩ አፕሎድ ኢዝ ቱ ስሞል፣ በጣም ትንሽ ናት። ምክንያቱም ቅድም ባልኳችሁ በዛ ዳይሜንሽን መሰረት ስላልሰራሁት 25 60 እንዳልኳችሁ ወደ ሌንግዙ 25 60 ዊድዙ 14 40 የሆነ ሰርታችሁ ብታመጡት ይሄ አይነት መልእክት አይኖርባችሁም። እኔ አሁን እንደዛ የሰራሁት ስለሌለ አልፈዋለሁ። በቃ በሱ መሰረት ከዛ ቀጥታ ያመጣላችሁ ሰሌክት። እዚህ ጋር የሚያመጣቸው ነገሮች አሉ። ማስተካከል ካለባችሁ ድራግ ምናምን የምታረጉት አለ። ከዛ በኋላ ሰሌክት ትልታላችሁ፣ ሴቭ ያደርግላችኋል። ያ ይሄ ባክግራውንድ በዛ መሰረት ይሆናል ማለት ነው። ይሄ ነው እንግዲህ ቻናል አርት። ሌላው ቻናል አይከን። ቻናል አይከን ማለት ደግሞ እቺ ናት። እቺ እዚህ ጋር ሎጎአችን ለምሳሌ ዳኛ ቲቪ የሚለውን ሎጎ አይታችሁታል። እዚህ ጋር በቃ ታዩታላችሁ አለ። እዚህ ጋር ማስቀምጠው እዚህ አካባቢ ታዩታላችሁ። እሱን ለመቀየር ይሄው እዚህ ጋር ኤዲት አልኩት። ፕሮፋይል ፒክቸር አለ ይሄው እዚህ ጋር አድ ፕሮፋይል ፒክቸር ይለኛል። ይሄው ለምሳሌ ሰሌክት ፎቶ ፍሮም ዩር ኮምፒውተር ይላል። ይቺም የራሷ ሳይዝ አላት። ለምሳሌ ይሄ ቢሆን አመጣዋለሁ። ሎድ አረገው ይቻል። አሁን ይሄን ሙሉ መቀበል አይችልም። በምትፈልጉት ይሄንን ድራግ አድርጋችሁ ሜቢ እቺ ብቻ ከሆነች ወይም እዚህ ጋር ከሆነ ይሄን አንቀሳቅሳችሁ የምትፈልጉት ቦታ ላይ ሴንተር ላይ እንዲታይ አድርጋችሁ ይሄ ለምሳሌ ይሄ ነው ብል እዛ ሰሌክት ፎቶ ፕሮፋይል ፎቶ ለዋለው ኦኬ ያ ቻት ቀየራት። ማን ነው ማኔጀር ፐርሰናል ኢንፎ ኤንድ ኮንትሮል ሁ ካን ሲ ኢት አክሮስ ጉግል ሰርቪስ ይላል። ማን ነው ይሄን የሚያየው? ኤኒዋን ነው እዚህ ጋር ላይ የሚችለው። ምንም ጥያቄ የለውም። ኤኒዋን ትሉታላችሁ። ኤኒዋን ኦኬ እዚህ ጋር አለ ነው። በቃ ሴቭ አድርጎታል። ይሄው ኔሙ ዩኒክ ቲቪ ነው። ፕሮፋይል ፒክቸሩ ይሄ ነው። ኮንታክት ኢንፎ ማይ ቻናል አያችሁት። ይሄ ራሱ የሚያስቀምጠው ነው። ጉግል አካውንት ኢሜይል ያለ ሌላ የምትጨምሩት ነገር ካለ አድ ኮንታክት ኢንፎ ብላችሁ አድ ኢሜይል፣ አድ ፎን ነምበር፣ አድ አድሬስ፣ አድ ቻት ዩዘር ኔም እዚህ ጋር የምትፈልጉትን ክሊክ እያደረጋችሁ አድ ታረጋላችሁ። ሞር አባውት ዩ ስለ ራሳችሁ እንትን መስጠት ከፈለጋችሁ ዌብሳይታችሁ አለ። ይሄው አድ ሊንክ፣ ሌላ የዌብሳይቱ ሊንክ፣ ፕሮፋይል ሊንክ፣ ኮንትሪቢዩተር ሊንክ፣ ኢንትሮዳክሽን በቃ እዚህ ጋር የምትፈልጉትን ሙሉ ትሞላላችሁ ማለት ነው። አይከኑ ተቀየረ። አሁን ሊንካችን ኦኬ ይሄኛው ቼንጅ ልበለው። ኦኬ ቼንጅ እሱ ኦልሬዲ ቀይሮታል። አሁን መልሼ እዛ አይከኑ ላይ ሄዳለሁ። ማኔጅ አካውንት በቃ ይሄው እዚህ ጋር እንደምታዩት ቀይሮታል። ናይስ። ገና ስለንት ስላላለች በደንብ አይታዘዝም።
ኦኬ እዚህ ጋር አስወጣኝ ፓስወርድ ነው ድንገት እንትን ካላችሁ ፓስወርድ ሞልቶ ማስገባት ነው እሺ ይሄው ጀነራል እንግዲህ ይሄ ነው በጉግል ስትገቡ ነው ይሄ እንደዚህ የሚሆነው ይሄው ዩቲዩባችን አሁን ሊንክ ሌላኛው ደግሞ ሊንክ እዚህ ጋር አለ ፌስቡክ ባለፈው እንዳያችሁት ያመጣሁት ነው ይሄ ፌስቡክ ላይ ያስቀመጠው ያ እዚህ ጋር ያስቀምጣታል ሌሎች ስንጨምር እዚህ ጋር ይደረድራቸዋል ወደዚህ ለምሳሌ የሌላ ትዊተር ልናመጣ ከፈለግን ይሄው እዚች ጋር ፕላስ አረጋትና ፌስቡክ ይሄው እዚህ ጋር የሱ አለ አድለውና እዚህ ጋር ማመጣው ለምሳሌ ትዊተር ሊሆን ይችላል ትዊተር አረጋዋለሁ እዚህ ላይ የትዊተር URL አመጣለሁ ማለት ነው ሜቢ ዝም ብሎ እንትን ያደረገው አለ ግን ትዊተር ከፍታችሁ ለምሳሌ እዚህ ጋር ጉግል ትዊተር ለውና የራሴን አምጥቼ ኦኬ ትዊተር ሎጊን ብሎ አሪፍ ነው ይሄን ለውና ይሄው ይከፍትላችኋል እዚህ ጋር የምታገኙት የእናንተ URL ነው እዛ ሰለክት አድርጋችሁ ይሄው በቃ አይና የኔ ነው ፕሮፋይል ፒክቸር ላይ ክሊክ አረጋውና ይሄው እዚህ ጋር twitter.com/asmamao90 ምናምን ይላል እቺን ኮፒ አድርጌ አንጥቼ እዚህ ጋር ሄድና ይሄው URL የሚለው ላይ ፔስት አረጋዋለሁ ይሄው ደን ለዋለሁ አሁን ያቻት ትዊተር ላይ ያስቀምጣታል እዚህም ጋር ይቻት መጣች ሌላ የምትፈልጉት ኢንስታግራም ከሆነ ኢንስታግራም ትከፍታላችሁ እንደ በዚህ አሁን በሄድንበት መሰረት ታረጉታላችሁ ማለት ነው አምጣችሁ ይሄው አድ ትሉታላችሁ ይሄን አድ ማን ነው የምፈልገው ኢንስታግራም ከሆነ ይሄን ለዋለው እዚህ ጋር URL ኢንስታግራም አሁንም በሄድንበት መንገድ ይሄን ልቀይረውና መልሼ ኢንስታግራም ልሂድ ኢንስታግራም ሎጊን ላለው እነዚህ ሰዎች ብዙ ጊዜ ስለሚኖሩ እዚህ ላይ ሼር ስለምናረግ ነው እነዚህ ሊንኮች ማስቀመጥ ያስፈልገ ማለት ነው ይሄው እዚህ ጋር ይመጣልኛል ፕሮፋይል ፒክቸር አሁን እዚህ ጋር ይሄ እዚህ ነው ክሊክ አረጋውና ይሄው ይሄን አንጥቼ ኮፒ አርጌ እዚህ ጋር ፔስት ላለው ማለት ነው ፔስት ደን ላለው አንተ እዚህ ጋር አስቀምጣ ይሄው ኢንስታግራም ተቀመጠ እዚህም ጋር አስቀምጣት እዚህ ጋር ማስቀመጡ ጥቅሙ ምንድነው ሌሎች የተለያዩ ሰዎች ወይም የዩቲዩብ ካስተመሮቻችሁ ምናልባት ፌስቡክ ላይም ትዊተርም ኢንስታግራም ላይ እንዲያገኙአችሁ ብቻ በቅርቡ ክሊክ አድርገው ወደዛ ወደ ፌስቡክ ፔጃችን ሄደው እንዲያገኙን በቀላሉ እንዲያገኙን ለማድረግ ነው እዚህ ጋር ማስቀመጥ ያስፈልገውና ይሄንን ይመስላል ዛሬ ያስኩላችሁ ነጥብ ሰብስክራይብ አድርጉ ሰብስክራይብ እንዳደረሱ አዲስ ይሆናችሁ ካላችሁ ይሄው እዚህ ጋር ዳኛ ቲዩብላችሁ በርግጥ ከስሩ እንደው ዝም ብዬ ወደዛ ልግባ ብዬ ነው ሁሉ እንዳ ማሳሰብ አስፈልጊ ስለሆነ ነው ይሄው ኦሬዲ ነው ሰብስክራይብ ስላረኩ ነው በዚህ አካውንት ይሄንን ቺቀኝና ነው የምታገኙት እናንተ አዲስ ለሆናችሁ ሰብስክራይብ ትሉታላችሁ እዚህ ጋር የደወል ምልክቷን ኦል የምትለዋ ላይ እቺ ኦል የምትለዋ ላይ ታረጋታላችሁ ፐርሰናላይዝ ካረጋችሁት ምናልባት ላይደርሳችሁ ይችላል ብቻ ኦል የምትለዋ ላይ አርጓት ሌላ የምትፈልጉት ያ ለምሳሌ እዚህ ቪዲዮ ክፍል 1 ይሄኛው ነው how to create youtube channel የሚለው ነው እዚህ ጋር ይሄንን ላይክ አድርጉት ይሄ ለምሳሌ ላይክ ያልተደረገ ቪዲዮ ስለሆነ ይሄን ላይክ አድርጉ ኮሜንትም ካላችሁ እዚህ ጋር ጽፋችሁ አስቀምጡልኝ ጻፉልኝ እዚህ ጋር አገኘዋለሁ አትርሱ በቀጣይ ደግሞ አሪፍ አሪፍ ነገሮችን ይዤ እመጣለሁ ምናልባት ቪዲዮ አፕሎድ ማድረግን እንዴት እንደሆነ እናያለን ሌላው በቀላሉ ሰብስክራይበርና ቪው ለማግኘት ምን እንዴት አድርገን ነው ቪዲዮውን መጫን ያለብን የሚለውንም በሰፊው ስለምናይ ቀጣይ ክፍልም እንዳያመልጣችሁ ሰብስክራይብ አድርጉ አስማማ ሰፈር ነበርኩኝ ዳኛ ቲዩብ ሰብስክራይብ አድርጉ እንዳረሱ በቀጣይ እንገናኝ መልካም ጊዜ ይሁንላችሁ ባይ ባይ